for that. Thank you. ግን ወን ነው እዚህ ጋር እንትን ሆነ ኬብል ካርድ ተከምና 100 ነው ይበራ ቢራ 100 ሊካን ራብ ይፈታ እ መሰካት አለበት ስንት አባ ነው ሰጠው ይበራ ነው ያለው ኬብል የነቀልከው መሰካት
እኚህ ደግሞ ስለሌሎቹ ነው ያያችሁ? እነዚህ ስለሌሎቹ ሊገና ሊገሉስ? ሊገና ሊገና ሊገሉስ? Yeah, Drew, that's it.